ሚሊሻው እና ሚሊሻ ነው የአማራ ክልል ያሉ ሚሊሻ እና በትግራይ በኩል ያሉ ሚሊሻዎች ናቸው እርስ በርስ የፈጠሩት እንጂ እኛ የምናውቀው ጉዳይ የለም። በነገራችን ላይ ሚሊሻ እና ለሚሊሻማ ተሞካክረው ምንም አልቻሉም ነበር እኮ የትግራይ ሚሊሻዎች። እንደውም የኛ ራይ የአማራ ሚሊሻዎች እያሳደዱ ነበር የመጣቸው። መጥተው ሲተነኩሱ የተደራጀ የታጠቀ በቡድን መሳሪያ የተደገፈ ሰራዊት ነው የመጣው ወደ ራያ። በእርግጥም የህዝብ የኛ ነው ቢሉ ኖሮ እንደዚህ ሊሉ አይችሉም ነበር። በዚህ ደረጃም ወረራ አይፈጽሙበትም ነበር። እና እንዲህ እንችላለን እኮ ብሎ ለጉራ እነሱ ጋር አሸነፍን ለማለት አሉ። ሸሽተው የለቀቁትን ቦታ ማን ወረራቸው? እስኪ የሁለቱም ወገን አስተዳዳሪዎች ከዛ አካባቢ አይኖሩም። በአዲስ መልክ የሚመረጥ አስተዳደር ነው የሚኖረው በአዲስ መልክ። በጣም አሳሳቢ ነው እንግዲህ እዚህ አካባቢ ያለው ሁኔታ። እንዳልኩ ከ42000 በላይ የሚሆነው ቆቦ አካባቢ ነው ያለው። ሀብቱ እየተቀማ ያለ ደግሞ ወርቅ ቤት ውስጥ ገብተው እኮ ፈትሸው ብር ይወስዳሉ፣ ወርቅ ይወስዳሉ። ተራ ሽርጥ ያገለገለ የገበሬ ሽርጥ እንግዲህ ምን ያህል የሚሊሻ የቀበሌ አመራር የማንነት አስመላሽ ኮሚቴ ቤት ምናምን ያው የሚቃጠል የሚዘረፍ አይነት። ቢያንስ በድሮ እንደ ድሮ ቢሆን ጌታቸው አላማጣ መምጣት ይችል ነበር። እንደ ድሮ ቢሆን ረዳ ያለፉም አሁን ሮጦ መድረስ ነበረበት፣ የሚቀድመው አልነበረም። አሁንም እነ ጌታቸው ረዳ ተስማምተው በኢትዮጵያዊነታችን እንቀጥላለን በማለታቸው የተወገዙ ናቸው። እንዲህ አይነት መላቅጦ የጠፋበት ማህበረሰብ እና ግለሰብ ያለበት ነው። በአማርኛ ማወራ ከሆነ ደግሞ ትህነግ ብዬ ነው መግለጽ ያለብኝ። የትግራይ ህዝብ ነፃነት ግንባር ለምሳሌ መቀሌ የሚለውን መቀሌ የሚለው ቀ አማርኛ አድርገው ስለወሰዱት ቀ የሚለውን ከላይ ምልክት አድርገው መቀለ ብለው በዛ እንዲጠራ ሲያደርጉት ሰማለህ። ትህነግ የሚለው ሲተነተን ማንነታቸውን በደንብ ይገልጻል። ለውጭ አልጋ ለቤት ቀጋ የሚባል አይነት አባባል አለ። እንደሱ አይነት ሊሆን ይችላል። ዞሮ ዞሮ እንደዚያም ሆኖ ግን ጎረቤቶችንም ሲያተራምስ የኖረ የሚዲያ ተንታኞችም ሳይቀር እኮ በቃ አሰብን በኃይልም ቢሆን መቆጣጠር አለብን፣ የኢትዮጵያ መንግስት አቅሙን አጠናክሮ ኤርትራን ዋጥ ማድረግ አለበት፣ አንጻራዊ ሰላም ሊመስል ይችላል። የታፈነ የታጨቀው ይሄ የሆነ ሰበብ ፈልጎ የሚፈነዳ አይነት ነገር ነው እንጂ ያለው የተሟላ ሰላም ኤርትራ ውስጥ አለ ማለት አይቻልም። ዶክተር አሁን ሲያነሱት ከነበረው ሀሳብ አንጻር የክልሉ ጊዜያዊ አስተዳደር አቶ ጌታቸው ለቢቢሲ የሰጡትን ንግግር እያየሁ ነበር እና በተቃራኒ ነው እሳቸው የሚያነሱት ሀሳብ እና በተለይ ደግሞ እዛ ያለ አመራሩ የህወሓት አመራሮች የሚያነሱት ሀሳብ የተለያየ ነው። እነሱ የሚሉት በተለይ ሚሊሻው እና ሚሊሻ ነው የአማራ ክልል ያሉ ሚሊሻ እና በትግራይ በኩል ያሉ ሚሊሻዎች ናቸው እርስ በርስ የፈጠሩት እንጂ እኛ የምናውቀው ጉዳይ የለም። ከዚህ በፊትም አንስተነዋል፣ ባለፈው ሳምንት ሰኞ ዕለት አንስተው ነው ነበር ይህን ጉዳይ እና እንደው ደግሞ እንደዛ እያሉ ነው ያሉት እና አንድ እሱ ነው። ሌላው ደግሞ እንደው ከአነሳን አይቀር በራያና አላማጣ ጉዳይ በጊዜያዊነት አሁን እያስተዳደረ ያለው ማን ነው የሚሉ ጥያቄዎች ይነሳሉ እና አሁን ላይ ያለው ሁኔታ የአስተዳደር ሁኔታ ምን ይመስላል? እሱን እናሳረጉት። በነገራችን ላይ ሚሊሻና ለሚሊሻማ ተሞካክረው ምንም አልቻሉም ነበር እኮ የትግራይ ሚሊሻዎች። እንደውም የኛ ራይ የአማራ ሚሊሻዎች እያሳደዱ ነበር የመጥቷቸው። መጥተው ሲተነኩሱ አጸፋውን ይመልሱ ነበር እና ያልሆንላቸው ስላለ ነው አርሚውን አሰማርተው እንግዲህ በቁጥር እኮ እየገለጽ ነው። አርሚ 24 ራያ አላማጣን የወረረ ኃይል ነው። አርሚ 44 ራያ ባላ የሚባለውን ወረዳ የወረረ ኃይል ነው። ሌላኛው አርሚ እስካሁን ድረስ ቁጥሩን እንትን አላስታውሰውም፣ ራያ ወፍላን ነዛታን የወረረ ኃይል ነው። በዚህ ሁሉ ነው እንግዲህ ሚሊሻዎች፣ አካባቢ ሚሊሻዎች እነዚህን ወረዳዎች አስለቀቁ የሚሉት። አንዳንዴ አስቂኝ የሆነ ራሱን ትዝብት ውስጥ የሚከት መግለጫ ለምን እንደሚሰጡ የሚያሳዝን ነገር ነው። ስለዚህ ጥያቄው የተደራጀ ኃይል አላቸው። ያ የተደራጀ ኃይል ደግሞ አዋሳኝ አካባቢዎች ነው ያለው። እሱ ብቻ አይደለም፣ ይሄው እየተንቀሳቀሰ እየወረረ የመጣበት ሁኔታ አለ። ይሄ እኮ መከላከያም እኮ አይቶታል እኮ የአፍሪካ ህብረት ታዛቢዎች እኮ አላማጣ ላይ የነበረውን ሁኔታ እኮ ታዝበዋል። እዛ በርታክ ላይ ምናምን ላይ ድረስ ሄደው ታዝበዋል። የተደራጀ የታጠቀ በቡድን መሳሪያ የተደገፈ ሰራዊት ነው የመጣው ወደ ራያ። አሁንም እኮ አላማጣ ከተማ አይግባ እንጂ በዙሪያው ከቦ ያለው እኮ ይሄ አርሚ ነው፣ ሚሊሻ ነው እንደዛ ተቀምጦ የራያን ሚሊሻ የሚያባረረው ወይም የሚያሳድደው። ይሄ እኮ ግልጽ ነገር ነው።
ወፍላ ከተማ ኮረም ከተማ ሳይቀር አሁን ገብቷል። በዙሪያው የተደራጀ በሻለቃ ያንዳንዱ ቀበሌ ላይ አንዳንድ ሻለቃ አስተማርተው አካባቢውን እየተቆጣጠሩ እንደሆነ የሚያሳዩ መረጃዎች አሉ። ማንን ለማታለል ነው እንዲህ አይነት መግለጫ የሚሰጠው? ነው ወይስ የትግራይ ሚሊሻ በቃ በዚህ ደረጃ ተደራጅቶ እነዚህ ወረዳዎች ነፃ ወጣ ይያሉ ነው? እንደዚህ አይነቱ አስቂ ነገር ራስን ተዘብቶ ውስጥ የሚከት ያለው ኗሪ ህዝብ ምን ያህል ይታዘባቸው እንደሚችል መታወቅ መቻል አለበት። በርግጥም ያ ህዝብ የኛ ነው ቢሉ ኖሮ እንደዚህ ሊሉ አይችሉም ነበር። በዚህ ደረጃም ወረራ አይፈጽሙበትም ነበር። የኛ አይደለም ብለው ስለሚያስቡ አሁን ያለቻቸውን ግዚያዊ አቅም መሰረት አድርገው ዘረፋ ለመፈጸም እና እንዲህ እንችላለን እኮ ብሎ ለጉራ እነሱ ጋር ያው አሸነፍን ለማለት አለ። ሸሽተው የለቀቁትን ቦታ ማን ወረራቸው? እስኪ ደጋግሜ እንደገለጽኩት የአማራ ኃይል አልወረረም፣ ወረራ አያውቅም። ነገር ግን ክፍተት እነሱ ሸሽተው ሲሄዱ የተፈጠረውን ክፍተት ተጠቅሞ እነዚህ አካባቢዎች ጥያቄም ስላላቸው የአማራ ክልልም ጥያቄ ስለነበረው አካባቢዎቹን ለመቆጣጠር ጥረት አድርጓል፣ ወይም አስተዳደር ለማቋቋም ሰርቷል። ከዚያ ያለፈ ግን ወራሪ ሆኖ ወይም እነሱ አሁን እንዳደረጉት ኃይል አስተማርቶ እነዚህን አካባቢዎች በኃይል አልተቆጣጠረም። ይህ አንድ ግምት ውስጥ መግባት አለበት። ከዛ ውጭ እነዚህን አካባቢዎች አሁን ክፍት ናቸው፣ የሚያስተዳድራቸው አካል የለም። ከተማ ላይ ኮረምም አላማጣም የመከላከያና የፌደራል ፖሊስ አሉ። እነዚህ ያው ህግ የማስከበር ጸጥታውን የመቆጣጠር እንጂ ሌላ የዕለት ከዕለት የአስተዳደር ስራ አይሰሩም። ስለዚህ በአማራ ተደራጅቶ የነበረው አስተዳደርም ወደዚህ ወጥቷል ለቆ። ድሮ በትግራይ የተደራጀው አስተዳደር አሁንም ድረስ በስማቸው የአላማጣ ከንቲባ፣ የራያ አላማጣ አስተዳዳሪ፣ ኮረም የሚሏቸው አሉ። የነሱ እነሱም ይሁን ገብተው ስራ አልጀመሩም በመደበኛነት። ስለዚህ ክፍተት አለ ማለት ነው። አሁን በየቀበሌዎችም በከተማ ደረጃ በወረዳም የሚያስተዳድር አካል የለም። አሁን ላይ እንደሰማሁት የአላማጣ ከተማ ላይ የተወሰነ ባንኮች እና አንዳንድ አገልግሎት ሰጪ ተቋማት ቢሮቸውን እየከፈቱ እንደሆነ ሰምቻለሁ። ያው መከላከያና ፌደራል ፖሊስ ስላለ ምናልባት እነሱ አበረታተዋቸው ይሆናል። ሌላው አሁን በአዋሳኝ አካባቢ ያሉ ወረዳና ዞን አመራሮች እንዲወያዩ ስራዎች እንደተጀመሩ ሰምቻለሁ። ምናልባትም ዛሬ ሊሆን ይችላል ኮምቦልቻ ላይ የጋራ መድረክ አላቸው የሚል ነገር ሰምቻለሁ። የዋግምራ አስተዳደር ሰዎች በመከላከያ ታጅበው ወደ ኮምቦልቻ መጥተዋል የሚል ሰምቻለሁ። ስለዚህ የሰሜን ወሎም ይሁን የእነዚህ አካባቢ ወረዳ አመራሮች ተገናኝተው ምናልባትም ከትግራይ አጎራባች ዞንና ወረዳ አመራሮች ጋር የሚመክሩበት ሁኔታ ሊኖር ይችላል ብዬ ገምታለሁ። የፌደራል መንግስቱም ያስቀምጠው አቅጣጫ ስላለ ሁለቱም ወገን ታጣቂዎች ይወጣሉ፣ የሁለቱም ወገን አስተዳዳሪዎች ከዛ አካባቢ አይኖሩም። በአዲስ መልክ የሚመረጥ አስተዳደር ነው የሚኖረው። በአዲስ መልክ ተመልምሎ የሚሰለጥን የሚታጠቅ ሚሊሻ ሊኖር ይችላል በየቀበሌው። ከዛ ያለፈውን ግን የፌደራል ፖሊስ እና መከላከያ ሰራዊት ህግና ስርዓትን የሚያስከብርበት ሁኔታ ይፈጠራል የሚል አቅጣጫ ነው የተቀመጠው። እና በቅርብ ጊዜ ይሄ ነገር ይፈጸም ይሆናል ብዬ ተስፋ አድርጋለሁ። ምንም የትግራይ ኃይሎች በኃይል ያን አካባቢ ይዘው ረዥም ጊዜ ይቆያሉ በሚል ግምት የለኝም። እና በዛ መልክ ነው መታየት ያለበት ብዬ ማምነው። እንደው አያይዘው ዶክተር፣ በተለይ የዚህ 50,000 ተፈናቃዮች ብለናልና ቁጥሩ ከዛም ሊበልጥ ይችላል እና እንደው የእነሱስ ሁኔታ አሁን ላይ ያለው በመንግስት እርዳታ እየቀረበ ነው? የውጭ ረድኤት ድርጅቶችስ እንዴት እያደረጉ ነው የሚለውን ሀሳብ እናሳ። እንደው ከዚህ ጋር አያይዘን ባለፈው ውይይታችን ላይ በተለይ ደግሞ ያው ህወሓት እየተዋሃደ ነው፣ ከብልጽግና አልጋ አንድ ለአንድ ሆኗል፣ ሊበለጽግ ነው፣ እንደዚህ ብቻ የተለያዩ ሀሳቦችን ሲነሱ ነበር እና እኛም በወቅቱ ሀሳባችንን እርሶም አስቀምጠው ነበር እና ከዛ ጋር በተያያዘ ያየነው ውጤትና ያኔ ሲነሳ ሲናፈስ የነበረው ወይ እነሱ ያናፍሱት ወይ ሌላውም ያናፍሰው አይታወቅም እና አጀንዳው እንደው ከዚህ ጋር በተያያዘ በኋላ ላይ እንደው ሀሳቦትን ይሰጡኛል። በቅድሚያ ግን በተለይ በራያ ተፈናቃዮች ጉዳይ ያለ አሁነ ሁኔታ ምን ይመስላል? መንግስትስ ምን እየሰራ ነው? አካባቢ ያለው በተለይ ደግሞ ህፃናት እናቶች እኔም እየተመለከትኩ ነበር እና ያለው ሁኔታ እንዴት ነው ዶክተር? አዎ በጣም አሳሳቢ ነው። እንግዲህ እዚህ አካባቢ ያለው ሁኔታ እንዳልኩ ከ42,000 በላይ የሚሆነው ቆቦ አካባቢ ነው ያለው። ከ8,000 የሚበልጠው ደግሞ ወደ ሰቆጣ ነው ሄደው። ራያ ቆቦ ላለው ቢያንስ መዝገባም እንደዚህ እየተካሄደ ነው። በዩኤን ኦቻም ሪፖርት መሰረት ሌሎችም ረጅ ድርጅቶች ወደ አካባቢው ተንቀሳቅሰው ምዝገባዎች እንዳደረጉ ሰምቻለሁ። እስከዛው ድረስ እነዚህ ረጅ ድርጅቶች
የምግብ እህል እስከሚያቀርቡ ድረስ ማህበረሰቡ ሁለት ምርጫ ነው የነበረው። አንደኛው ይሄ ተቀባይ ማህበረሰብ ይራያቆቦ ህዝብ አቅሙ የፈቀደውን ያክል ምግብ ያቀርብ ነበረው፣ ውሃ ያቀርብ ነበር። የሚያስፈልጋቸውን ነገር ለማቅረብ ለማሟላት ጥረት አድርጓል። ያም አካባቢ በራሱ በጦርነት የቆየ ስለሆነ የተሻለ አቅም አለው ማለት አይቻልም፣ ግን ካለው ተካፍሎ የሚበላ ህዝብ ስለሆነ የራሱ ወገኖችም ስለሆኑ የሚችለውን እያገዘ ቆይቷል። ሁለተኛው ዩነስ ሚብዛም ያቸው ይዘዋት የመጡ ከዚያም በኋላ በተለያየ መልኩ ከቅርብ ዘመድ ቤተሰብ አቅራቢያ ስለሆን ቦታው እንዲላክላቸው በማድረግ ከሰውም ከምንም ገንዘብም እየተበደሩ የተዋዋሱ እርስ በርስም እየተረዳዱ ያው ውለው አድረዋል። ነገር ግን ረዘም ያለ ጊዜ በዚህ መልክ መቆየት ያስቸግራል። ሰው ለዛ የሚሆን አሁን የተወሰነ እርዳታ አቅርቦት ትላንት እንደተጀመረ ሰምቻለሁ። በቂ ላይባል ይችላል፣ ግን የተወሰነ ጊዜ ሊያቆይ የሚችል ሁሉንም ግን በፍጥነት ቶሎ የሚያደርስ አይነት አለመሆኑ ደግሞ ሰምቻለሁ። ሰው ለተወሰኑት የተወሰነ ሰጥተዋል፣ ሌሎች ግን ደግሞ ገና የሚበዛው ገና እንዳልተሰጠ ሰምቻለሁ። ምናልባት ትላንት ዛሬ ነገ በተሻለ አቅርቦት ሊፈጠር እንደሚችል እገምታለሁ። ክልሉ ምንም ነገር ስለሌለው ሊያቀርበው ያቻለው ነገር የለም። የፌደራል መንግስት ግን ካሉት መጋዘኖች ቢያንስ ኮምበልቻ መጋዘኖች እንዳሉ አውቃለሁ፣ የእህል ክምችቶች እንዳሉ አውቃለሁ። ከዛም ቢሆን ወስዶ መርዳት ማገዝ እንደሚኖርበት ይታመናል እና በዛ መልክ ጊዜያዊ ችግሩን ለመፍታት ጥረት መደረግ አለበት። የሰቆጣዎቹ ምን ላይ እንዳሉ መረጃውም የለኝም። በቀላሉም አክሰሰብል ስላልሆነ ቦታው በጣም ችግር ውስጥ እንደሚሆኑ የዛ አካባቢ ማህበረሰብም የራሱ ችግሮች ስላሉበት ምርታማ አይደለም፣ የዝናብ አጠር አካባቢ ነው። ሸክሙ ምን ያህል የከበደ ሊሆን እንደሚችል መገመት ትችላለህ። ስለዚህ በአጠቃላይ ሲታይ የተፈናቀለውም ያልተፈናቀለውም ችግር ውስጥ ነው ብለን ነው የምንወስደው። በነገራችን ላይ 50,000 የሚለው ሪፖርት አንድ ላይ ሰብሰብ ብሎ ለቆጠራ የበቃ የተመዘገበውን ማለታችን ነው እንጂ በየመንደሩ የገባውን በዘመድ አዝማድ የተጠለለውን አልፎ ወልዳ የመጣውን ደሴ ድረስ የመጣውን አይመለከትም። ስለዚህ አክቹዋል የሆነው ቁጥር ከዛ በላይ እንደሚሆን መገመት ያስፈልግ። አንዳንዶቹ 52,000 ከዛ በላይ እያሉ ነው፣ ግን እስከ 60,000 ሊደርስ እንደሚችል መገመት ትችላለህ። ምክንያቱም በየጫካው ነው ሄደው በየመንደሩ ወይም የትነክ ታጣቂዎች ባልገቡባቸው ቀበሌዎች እና መንደሮች ጭምር ነው የሄደ ሰው የተቀመጠው እና ያ ሁሉ ሲደመር ብዙ ነው። ከዛ ባሻገር ደግሞ እዛው ውስጥም ሆኖ ችግር ውስጥ ያለ ንብረቱ እየተዘረፈ ሀብቱ እየተቀማ ያለ ደግሞ ወርቅ ቤት ውስጥ ገብተው እኮ ፈትሸው ብር ይወስዳሉ፣ ወርቅ ይወስዳሉ። ተራ ሽርጥ ያገለገለ የገበሬ ሽርጥ እንግዲህ ምን ያህል እንትን እንደሚል ስብ ከሽርጥ ሳይቀር ይወስዳሉ። ሌሎችም ነገሮችን ማሳ ላይ ያሉ እንዳልነው የደረሱ ፍራፍሬዎች በተለይ ሀብሀብ፣ አባያ፣ ሽንኩርት፣ ቲማቲም ሳይቀር እየወሰዱ በልተው የተረፋቸውን ወይ የተሸክመው ይሄዳሉ ወይም ያበላሻሉ። የሚሊሻ የቀበሌ አመራር የማንነት አስመላሽ ኮሚቴ ቤት ምናምን ያው የሚቃጠል የሚዘረፍ አይነት ነው ያለው። አሁን በእርግጥ አመራሮችም የህዝቡን ወቀሳና ምሬት እየሰሙ ነው መሰለኝ ተው እስኪ ብለው ረገብ ለማድረግ እየሞከሩ ነው። ያው ማንነታቸው የተጋለጠ ሲመጣ ማለት ነው። ግን ባህሪያቸው ያው አይተው አንዱ ቢተው ሌላው አጠናክሮ የሚቀጥልበት ሁኔታ አለ። ለማስመሰል እና ህዝቡን ለማግባባት በጎን ይሞክራሉ፣ ሌላው ይዘርፋል፣ ሌላው ለማግባባት ይሞክራል። እንዲህ እያደረጉ የማታለያ ስራዎችም እንደሚሰሩ መገመት ይቻላል። ለጌታቸው ረዳም ሌሎችም አመራሮች ይሄን ነው እየደገሙት ያሉት። የዞኑ አስተዳዳሪ ደጋግሞ የሚገልጽልን ነገር እሱ ነው እና እንዲህ አይነቱ የኮሚኒኬሽን ኃላፊው ወይም ቃል አቀባይ የሚባለውም ሰው በተለያየ መልኩ የሚሰጠው መግለጫ የተምታታ እኔ አማዝ ነው። በተለይ ደግሞ ጌታቸው ረዳ፣ የዞኑ አስተዳዳሪ ሀብቱ ኪሮስ፣ የቃል አቀባዩ ረዳ ያለፉም የራያ ልጆች ናቸው። ጌታቸው ረዳ ያላማጣ ልጅ ነው። ሀብቱ ኪሮስም ራያ አላማጣ ላይ ነው ያደገው፣ የራያ አላማጣ አስተዳዳሪ ሆኖ ሰርተዋል። ረዳ ያለፉም የመሆን አካባቢ ልጅ ነው። በህዝባቸው ላይ ለምን እንደዚህ እንደሚቀልዱ፣ ህዝባቸው ላይ ለምን እንዲህ አይነት ግፍ ሲፈጸም ዝም ብለው እንደሚያዩ ቢያንስ አያያዝ ላይ እንኳ እንዲታረሙ እንዲስተካከሉ በስሙዝ በሆነ መልኩ እንዲንቀሳቀሱ እንኳ ማድረግን አለመቻላቸው በጣም ያሳዝናል። ይሄ መቼም በታሪክ እየተወቀሱ እንደሚኖሩ ወደ እነዚህ አካባቢዎች እንደዚህ ዘና ብለው መምጣት እንደማይችሉ እስካሁንም አልመጡም በእርግጠኝነት። ቢያንስ በድሮ እንደ ድሮ ቢሆን ጌታቸው አላማጣ መምጣት ይችል ነበር። እንደ ድሮ ቢሆን ረዳ ያለፉም መሆን ሮጦ መድረስ ነበረበት፣ የሚቀድመው አልነበረም።
ሌላው ቀርቶ ሀብት ኪሮስ እኮ በቅርብ ማጭ ያለው የዞኑ አስተዳዳሪ ስለ ወደ አላማጣ ስለመምጣቱ ወደ ኮረም ስለማለፉ ወደ ራያ ባላ ሄዶ ህዝቡን የሚያረጋጋ ስራ ስለመስራቱ ሪፖርት አልደረሰኝም። እስካሁን አላገኘሁም መረጃ። ለምን ይፈሩታን? ይሄን ህዝብ የበደሉት እንደሆነ ያስቃዩት እንደሆነ ስለሚያውቁ ፊት እንደሚነሳቸው ያውቁታን። በኃይል ተደግፈው አጃቢ አብዝተው ሊሄዱ ይችላሉ። ግን እንኳን መጣችሁልን ሊላቸው እንደማይችል ልጆቼ ብሎ ሊቆጥራቸው እንደማይችል ያውቃሉ። እና በዛ ደረጃ ያለ ችግር እንደሆነ መታየት መቻል አለበት። ሌላው ህወሓት ከብልጽግና ጋር ሊዋሃድ ይሆን የሚል ጥያቄ ተነስቶ የተለያዩ ዘገባዎችም ወጥተው እኛም አጀንዳ አድርገን ተወያይተንበት ነበር። እንግዲህ ለዚህ መነሻ የሆናቸው የሚመስለኝ ዶክተር ደብረጽዮን፣ ዶክተር አዲስ አለም ባለማ እና ዶክተር አብርሃም ተከስተ ከፌዴራል መንግስት ባለስልጣናት እና ደንፋራ ጋር ውይይት ድርድር ጀምረው ነበረ። ይሄ ድርድር ምናልባት ከፓርቲው ህወሓት ወደ ህጋዊነት መመለስ ባለፈ ከብልጽግና ፓርቲ ጋር ሊዋሃድ ይችል ይሆን፣ እንደዚህ አይነት አጀንዳ አንስቶ ይሆን የሚል ግምቶች አሉ። ስፔኩሌሽንስ የምንላቸው በእንግሊዝኛው። እንዲህ አይነት ነገሮችን ይዙና እሷን የማስፋት ስራ ተሰርቶ እንደሚሆን መገመት እንችላለን። እኛ በጊዜው ያነሳነው ሀሳብ የሚሆን ከሆነ ሰየ በጣም ደስ ይለናል። ምክንያቱም ወደ አንድ ሲመጣ ለሰላሙም ለአብሮ መስራቱም ብዙ ነገር አስተዋጽኦ ያደርጋን የሚል በአዎንታዊ መልኩ ነበር ያየ ነው። ግን የሚሆን አይመስለንም ብለን አንድ ሁለት ሶስት ብለን ያስቀመጥናቸው መስፈርቶች ነበሩ። እነዛን እንዴት ብሎ ነው ህወሓት አልፎ ወደ ብልጽግና የሚመጣው የሚል ብልጽግና ሌላ የሚያሻሽለው ነገር የሚኖር አይመስለኝም። ለህወሓት ውህደት ሲል የተለየ ፕሮግራም፣ የተለየ አሰራር፣ የተለየ አቀራረብ ያመጣን ብለን አናስብም። ልክ ፕሪቶሪያ ላይ እንደነበረው ስምምነት ሰጥቶ መቀበል አይነት ያለ አይመስለኝም። እዛም ላይ ሰጥቶ መቀበል አልነበረም። የፌዴራል መንግስት ባስቀመጠው አቅጣጫ መሰረት ነው የፈረሙት ተገደው። አሁንም ህወሓት ሌላ ምርጫ ስለሌለው ከህዝቡም አሁን እንደ ድሮ አይደለም፣ ከህዝብም እየተነጠለ ነው። ተቃዋሚዎችም እየበዙ ሂደዋን ትግራይ ክልል ውስጥ ሰው በዚህ መልክ ብቻውን ደሴቱ ነው መኖር እንደማይችል ግምት ውስጥ አስገብቶ እንደ ወደ መዋሃድ የሚመጣ አይነት ከሆነ የተወሰኑ ነገሮች የመተው ግዴታ ሊኖርበት ነው። ለምሳሌ ርዕዮተ ዓለም አንጻር የአብዮታዊ ዴሞክራሲ ወይም ልማታዊ መንግስት የሚለው ርዕዮተ ዓለምና ፖሊሲ ይተዋል ወይ የሚል አንድ ነገር አንስተናል። ሁለተኛ ብሔራዊ አደረጃጀትን መተው ይችላሉ? አይችልም። ላለፉት 50 ዓመታት ያው ጥርስ ነቅሎ ያደገበት ነው። እሱን ትቶ ህብረ ብሔራዊ የሆነ አደረጃጀት፣ ሀገራዊ የሆነ አደረጃጀት ውስጥ ሙሉ በሙሉ የመግባት ዝግጁነቱ ብዙ የሚታሰብ አይደለም የሚል አንስተን ነበር። ሌላኛው የሪፐብሊክ ነገር ነው። የትግራይ ሪፐብሊክ፣ የትግራይ ነፃነት፣ ሀገረ ትግራይ የሚለው እሳቤ አሁንም ድረስ አለ። በተግባርም የኢትዮጵያ ኦርቶዶክስ ቤተክርስቲያን አካል የነበረችው የትግራይ ኦርቶዶክስ ቤተክርስቲያን ራሷን እንችላለች፣ ሀገረ ትግራይ ብላ መቀደስ፣ ሀገረ ትግራይ ብላ ማስተማር ጀምራለች። በነ አባ ሰረቀ ብርሃን አማካይነት ያው አሁንም ያን አድርገው እንደ ጥሩ ነገር ታስቦላቸው ጳጳስ ተደርገው እስከ መሾም የደረሱ እንዲህ አይነት መሪ የሌላቸው የትግራይ ሰዎች፣ የሃይማኖት አባቶች፣ ፖለቲከኞች ያሉበት አካባቢ ነው። ይሄን ሙሉ በሙሉ ይተዋሉ ብሎ ማሰብ ከባድ ነው። ኢትዮጵያ ማለት የእግዚአብሔር ነች። ከአሁን በኋላ የትግራይ ተወላጅ የሆንክ ሰው ኢትዮጵያዊ ነኝ ካልክ አውግዣለሁ ያሉ የሃይማኖት አባት ናቸው ጳጳስ የተደረጉት። እስብ እንግዲህ ኢትዮጵያዊ ነን ብለው አሁን ኢትዮጵያ ውስጥም ያሉ የትግራይ ብልጽግና አባላት ሰዎች ተወግዘዋል። ኢትዮጵያዊ በማለታቸው የተወገዙ ናቸው። እነሱ ብቻ አይደለም፣ አሁንም እነ ጌታቸው ረዳ ተስማምተው በኢትዮጵያዊነታችን እንቀጥላለን በማለታቸው የተወገዙ ናቸው እኮ። ያው ግዘት ያው የውሸት የእንትን ግዘት ስለሆነ ላይከበር ላይሰራ ይችላል፣ ግን አሁን የተወገዙ ናቸው እኮ በትግራይ ከኢትዮጵያ ጋር በመቀጠላቸው በመስማማታቸው ውግዘቱ መነሳቱን አላውቅም፣ አልሰማሁም። እንዲህ አይነት መላቅጦ የጠፋበት ማህበረሰብ እና ግለሰብ ያለበት ነው። እሱን መልክ ሳያስይዙ ከብልጽግና ጋር ለመዋሃድ እድል ይኖራቸዋሉ የሚል ጥያቄ አንስተን ነበር እና ሌሎችንም አንስተን ሊሳካ የመቻል እድሉ በጣም ዝቅ ያለ ነው የሚል አንስተን ነበር። እንዳልነውም ወደ አሁኑ አዲስ አለም ባሌማ ለቪኦኤ ነው ለጀርመን ድምፅ ወይም ብቻ ለሆነ ለአንድ የውጭ ሚዲያ ለቢቢሲ ይመስለኛል፣ እኛ እንደሱ በሳቅ የተደገፈ ነው እንደውም ረዘም ያለ ሳቅ ስቀው የማይታሰብ የማይሆን ነገር ነው የተነሳው። እንደሱ አይነት ሀሳቡም ፍላጎቱም የለም የጀመርነውም ነገር የለም ብለው ያረጋገጡበት ሁኔታ አለ። በኋላም አቶ ጌታቸው እንደዚሁ በውጭ ሚዲያ ተጠይቀው
እንዲህ አይነት ነገር የለም። ከብልጽግና ፓርቲ ጋር አብረን እየሰራን ነው። መልካም ግንኙነት እንዲኖረን ጥረት እያደረግን ነው። ከዚህ ያለፈ ግን ወደ ውህደት ወደ አንድነት የሚያመጣ ነገር ውስጥ አልገባንም፣ ድርድር ውስጥም አልጀመርንም የሚል ምላሽ ሰጥተዋል። ተግባራቸውም ያሳየው እሱን ነው። ትግራይ ውስጥ የሚካሄዱ ተግባራት፣ አብይ አህመድ ላይ የሚያካሄዱት ዘመቻ። ሌላው አንዱ አጉልተን አንስተን የነበረው የጀኖሳይዳል ዋር ነው የሚሉት እነሱ፣ ወይም የዘር ማጥፋት ጦርነት በትግራይ ላይ ተካሂዷል። ሆን ብለው የትግራይን ህዝብ ሊያጠፉ ፌዴራል መንግስትና ተባባሪዎቹ ኤርትራን መንግስት ጋብዘው የአማራና የሌሎችን ልዩ ኃይሎች ወይም የጥምር ኃይሉ የሚባለውን አሰማርቶ የትግራይን ህዝብ ለማጥፋት ነው የሰራው። ስላልሆነላቸው ስላልተሳካላቸው ነው እንጂ የትግራይን ህዝብ ሊያጠፉ ነበር የሰሩት የሚል አሁንም ድረስ ቅስቀሳው አለ። ይሄ ለተራው ህዝብ ወይም የተራው ማህበረሰብ አንቂ ወይም ጋዜጠኞች ብቻ ሳይሆን ፖለቲከኞችም ደጋግሞ የሚናገሩት ይሄን ነው። ጌታቸው ረዳ ደጋግሞ የሚገልጸው ነገር ነው። ከሰላም ስምምነቱ በኋላ ጭምር ሌሎችም የትግራይ ፖለቲከኞች ልሂቃን የትግራይን ህዝብ ለማጥፋት የዘር ማጥፋት ወንጀል የተፈጸመበት ጦርነት ነው ብለው በግልጽ የሚናገሩበት ደጋግመው እንደውም በአማርኛ እንኳ አይገልጹትም። ይህንም እንደ አማርኛ ያው ስለሚጠሉ ጄኖሳይድ አልዋር እያሉ ነው፣ ጄኖሳይድ ትግራይ ጄኖሳይድ እያሉ ነው የሚገልጹት። በአማርኛ ስያሜ ወይ በትግርኛ ስያሜ ወይ በትግርኛ ስያሜ የሌሉ ይሁን አላውቅም፣ በትግርኛም በአማርኛም ሲያወሩ ጄኖሳይድ ነው የሚሉት፣ ጄኖሳይዳል ጦርነት ነው የሚሉት። ለጄኖሳይድ አማርኛ ትግርኛ ያለው አይመስለኝም። አማርኛ ያው ዘር ማጥፋት ነው፣ ግን አማርኛን መጠቀም ስለማይፈልጉ በዛው በእንግሊዝኛው የሚገልጹበት ሁኔታ እንዳለ ማየት ይችላል። እንደ ስያሜያቸው ቲፒኤልኤፍ ብለው ከትግርኛው ህወሓት ውጭ ቲፒኤልኤፍ ነው ያሉት እንጂ በአማርኛ ስያሜ አላወጡለትም። አንድ ወቅት ጀምረውት ነበር፣ ግን አልተመቻቸውም፣ አልጠማቸውም፣ ትተውታል። ያን መሰረት አድርገን እኛ ትህነግ ስንል ተርጉመን ለምን ስማችን ያለ ስማችን ይጠራን ይላል። አንዳንድ ቂል የሆኑ ሰዎች ወይም ደካሞች ከግለሰብ ስም ጋር ያያይዙታል። ለምሳሌ እኔ እከሌ እባላለሁ በስሜ ነው መጠራት ያለብኝ እንጂ እኔ ስያሜ ነው ባላልኩት ለምን በሌላ እጠራለሁ ብሎ የማይነጻጸር ነገር ለማነጻጸር ሲሞክሩ ትሰማለህ። የግለሰብ ስም ግለሰብ ስም ነው፣ ተሰው ስም ነው የሚባለው። የድርጅት የፖለቲካ ፓርቲ ስም ግን እንትን ነው፣ አጽርሆት እንትን የምትገልጸው ነው። ለምሳሌ ህወሓት በትግርኛ የምታወራ ከሆነ ህወሓት ማለት አለብህ። ለምን? ህዝባዊ ወያኔ ሓርነት ትግራይ የሚል የትግርኛ ስያሜ ነው። በእንግሊዝኛ ማወራ ከሆነ ህወሓት ብል የሚሰማኝ ትርጉም ያለው ነገር የለም። ቲፒኤልኤፍ እያልኩ ነው። ትግራይ ፒፕልስ ላይብሬሽን ፍሮንት የሚል ትርጉም ስለሚሰጠው። በአማርኛ ማወራ ከሆነ ደግሞ ትህነግ ብዬ ነው መግለጽ ያለብኝ፣ የትግራይ ህዝብ ነፃነት ግንባር። አማርኛ የሚሰማ ሰው በትክክል ሊረዳ ይገባ። ህወሓት ማለት ምን አለ ነው ብሎ ሌላ መጠየቅ የለበት። ቲፒኤልኤፍ ማለት ምን አለ ነው ብሎ ሌላ ተርጓሚ ፈላጊ መሄድ የለበትም። ስለዚህ አንተ አሸብር ነው ስምህ፣ አሸብርን አሸብር ነው እንጂ የምትለው ሌላ ልትለው አይችልም። ምክንያቱም አጽሮተ ቃል አይደለም፣ የድርጅት ስም አይደለም። የድርጅት ስም ግን በአጽሮተ ቃል መሰረት ሲገለጽ የተለያየ ትርጓሚ ይሰጠዋል። እነሱ ራሳቸውም እኮ ተርጉመውታል። አንደኛ ወደ እንግሊዝኛ ተርጉመውታል፣ ቲፒኤልኤፍ ይላናል። ቲፒኤልኤፍን ደግሞ ወደ አማርኛ ተርጉመው ትህነግ የሚለውን ይሰጣል። ቀደም ሲል በ1968 ማኒፌስቷቸው ላይ እንደውም ያሉት ምንድነው ትንሃድ የሚል ነበረ። የትግራይ ህዝብ ነፃነት ድርጅት የሚል ስያሜ ነው የነበረው። እሱ አሁን ትሃት የሚል ነበር አለ በፊት። የትሃትን ወደ ህወሓትነት ሲቀይሩት ቲፒኤልኤፍ አሉት። ቲፒኤልኤፍን ደግሞ እኛ ወደ አማርኛ ስንቀይረው ትህነግ የሚለውን ይሰጠናል። እና በዛ መልክ ነው መታየት ያለበት። አማርኛ ስለሆነ ስድብ እንደሆነ አድርገው ማሰብ የለም። ብዙ የሚጠሉን ሰዎች ወይም ደግሞ ለእኛ ጠላት የሆኑ ሰዎች መጠሪያ ያደረጉት ነው ብሎ ነው ብዙዎች። እኔም ከባለፈው ውይይታችን በኋላ አንዳንድ የትግራይ ተወላጆችንም ለመጠየቅ እንዲሁ አሰሳ ለማድረግ ፈልጌ ነበር ሀሳቡን እና እንደዛ አሁን ያሉትን ሀሳብ ነው እና የጥላቻ የሚጠሉን ሰዎች እንዲሁ አላደል አሁን ቅድም እርሶ ሲያነሱት የነበረውን አይነት ስያሜ ነው የሰጡትን በእነሱ በኩል እና አብዛኛው ማህበረሰብ የትግራይ ማህበረሰብ እንደዛ ነው የሚያስበው እና ከዛ አንጻር ነው እና ብዙዎች የሚያነሱት እኔም ካገኘሁት መረጃ መጀመሪያ 1968 እኮ የትግራይ ህዝብ አብዮታዊ ድርጅት የሚል ትአድ የሚል ስያሜ ሰጥተውት እኮ ነበር። በአማርኛ ማኒፌስቶ እኮ በአማርኛ የተዘጋጀ ነው፣ ታትሞ አለ። አሁን ኦንላይን ላይ ማንም ሰው መፈለግ ይችላል። ቲፒኤልኤፍ ማኒፌስቶ 1968 ብሎ ቢገባ ሊያገኘው ይችላል። እሱ ላይ የነበረው የትግራይ ህዝብ አብዮታዊ ድርጅት የሚል ነበረ።
تحت ይሄን ወደ አሁን በኋላ ህዋት የሚል ትርጉም ተሰጥቶ ቲፒኤልኤፍ የሚል ፎርማል ትርጉም ተሰጥቶ ሲመጣ ይሄን ቲፒኤልኤፍ የሚለው የትግራይ ፒፕል ላይብሬሽን ፍሮንት የሚለው ወደ አማርኛ ስትመለሰው የትግራይ ህዝብ ነጻነት ግንባር ነው የሚለው ፍሮንት ግንባር ነው አይደል ላይብሬሽን ነጻነት ነው ታዲያ ሌላ ምን አዲስ ነገር ተጨመረበት እንዴት ብሎስ ነው ስድብ የሚሆነው ኦነግ የሚባል ድርጅት አለ የኦሮሞ ነጻነት ግንባር ኦነግ የሚባል ድርጅት አለ የኦሮሞ ብሔራዊ ኦጋዴን ብሔራዊ ነጻነት ግንባር የሚባል ሌሎችም አሉ በአማርኛ የተሰየሙ ኦህዴድ የሚባል ነበር አለ የኦሮሞ ህዝብ ዴሞክራሲያዊ ድርጅት የሚል ሌሎችም የተለያየ ስያሜ ያላቸው በአማርኛ ስያሜ ያላቸው ድርጅቶች አሉ ለምንድን ነው የአማርኛ ስያሜውን የሚጠሉት ብለህ ካሰብክ እኔ ሁለት ምክንያት ብዬ ነው የማስበው አንደኛው አማርኛን ስለሚጠሉ ነው ለጥቅማቸው ሲሉ ይጠቀሙበታል እንጂ አማርኛን በአማርኛ እነሱን የሚመለከት ነገር አማርኛ አድርገው መውሰድ አይፈልጉም። ለምሳሌ መቀሌ የሚለውን መቀሌ የሚለው ቀ አማርኛ አድርገው ስለወሰዱት ቀ የሚለውን ከላይ ምልክት አድርገው መቀለ ብለው በዛ እንዲጠራ ሲያደርጉት ሰማለ እና አማርኛ ተናጋሪ ዜና አንባቢዎች ሲቸገሩት ያለ መቀለ ለማለት መቀሌ ብለው ቢያነቡም ችግር አለው። በቃ የአማርኛ ስያሜው ከሆነ መቀሌ መቀሌ ነው። ያን ለመጥራት የሚቸገር ሰው ለምን ይቸገራል? በተለይ ግን አስሮተ ቃል ሲሆን ሲተነተን የሚሰጠው ትርጉም ነው ግምት ውስጥ የሚገባው ሲያሜ እኮ ዝም ብሎ አይደለም የሚሰጠው አይደል ከዛ አንፃር መታየት መቻል አለበት ከዛውጭ አማርኛ ለራሳቸው ለተለያየ ነገር ሲሆን የሚጠቀሙበት እንደዚህ አይነት መጠሪያ ሲሆን ደግሞ የሚተውት አይነት አድርገው ይሄዳሉ አንዱ እሱ ነው ሁለተኛው የሚመስለኝ ትነግ የሚለው ሲተነተን ማነታቸውን በደንብ ይገልጻል የአማርኛ የሚያነብ የሚጽፍ የሚሰማ ሰው ማንነታቸውን ይገልጻል ለምን የነጻነት ግንባር መሆናቸው አሁንም ድረስ ሀገር እየመሩ መንግስቱ ነው አሁንም ስለ ነጻነት ስለ ግንባርነት ነው የሚያወሩት ሲያሚያቸው እንኳን ለመቀየር ምንም ጥረት አላደረጉም ሌሎች አሁን ቀይረዋል አይደል አሁን ሄደን ወደ ባዕዴነት ባዕዴን እንደገና ወደ አዴፓነት አዴፓ በኋላ ተዋደው ብልጽግና ብለዋል ኦህዴድም እንደዛው ኦዴፓ ተባለ አሁን ብልጽግና ተብሏል ሌሎችም ደህዴንም ተመሳሳይ አይነት ነገር የስም ለውጥ አድርገዋል ትነግን ባለፉት 49 አመታት ስሙን ሳይቀይር በዚህ በነጻነት ነው ያወራ ያለው ባለፉት 27 አመታት የፌደራል መንግስትን እየመራ ስልጣን ይዞ ሳይቀር ስለ ነጻነት ያወራ ነበር ለምን አንድ ቀን ከዚህ ስልጣን እንደሚገፈተር ያውቀዋል ሁልጊዜ የኢትዮጵያ መሪ ሆኖ እንደማይቀጥልኩ ያውቀዋል ሰው ሲገፋ አንቀጽ 39ን በህገ መንግስቱ አስገብቷል ሷን ተጠቅሞ የትግራይ ሪፐብሊክን መመስረት ነፃ ትግራይን ማቋቋም ይፈልግ ነበር። ስለዚህ ያ ስለሆነ ስሙን በዛ ያስከተለበት ሁኔታ እንዳለ ታያለህና እነዚህ አላማዎቹ ስለሚጋለጡ ነው አማርኛን መጠቀም የማይፈልጉት እንጂ ስድብ ስለሆነ አይደለም። ስድብ በፍጹም ስድብ አይደለም። ይሄ እንደው አንዳንድ የዋዎች በዛ መልኩ ባይ ሌሎቹ ሆን ብለው ነው ካድሬዎቹ አመራሮቹ ሆን ብለው ነው። ሌላው የትግራይ ተወላጅ ግን በዚህ ብዙ ባይናደድ ባይበሳጭ እንደ ስድብ አድርጎ ባይቆጥረው ጥሩ ነው ያስባለሁና እኔ ተነግ ያልኩ ስጠራ ለመስደብ ለማንቋሸሽ ወይም እነሱን የተለያየ ስያሜ ለመስጠት ሳይሆን ትክክለኛ ስሙ ስለሆነ ነው። በእንግሊዘኛ ለምሳሌ ሳውራ ቲፒኤልኤፍ ያልኩ ነው ማውራው። ለምን ቲፒኤልኤፍ ማለት ምን ማለት ነው ቢሉኝ ትግራይ ፒፕል ላይብሬሽን ፍሮንት ብዬ እጠራለሁ። በትግርኛ ባውራ ኖሮ ህዋት ያልኩ ቀጥላለሁ። ለምን ህዝባዊ ወያነ ሓርነት ትግራይ ተብሎ ስለሚገለጽ ማለት ነው። በዛ መልኩ እናስበው ጥሩ ይመስለኛል። መልካም ዶክተር እንደው መጨረሻ ይሄን ጉዳይ በተለይ አንቀጽ 39ን በተመለከተ ብዙ ሰዎች የሚያነሱት ሐሳብ ስለሆነ ለሌሎችም እንደዚያው በነጻነት ስም ለሚመጡ ድርጅቶች ከዚህ ፍትም የሚያመጡ የሚያነሱት ሐሳብ እንደሆነ እናቃለና ይሄንን ተንተርሶ እንደው ብዙ የትግራይ ተወላጆችም ሊሆን ይችላል ሌሎች ፖለቲከኞችም እንደው ትግራይ እንደው በትገነጠል ምን ይዛንም ትገነጠለው ምንስ ይጠቅማታል የሚሉ ሐሳቦች ይኖራሉና ይሄንን ምናልባት ሌላ ጊዜ በደንብ አርገን በሰፊው እናነሳል ሊሆን ይችላል። ነገር ግን አሁን በተለይ ይሄንን እድል ተጠቅማ ወይም ደግሞ በሽግግር መንግስቱ ከኢትዮጵያ ወጣችው ኤርትራ የሰሞኑን እንቅስቃሴው በተለይ በምስራቅ አፍሪካ ላይ የተለያየ አይነት ሐሳቦችን እንሰማለንና በተለይ ከኢትዮጵያ ጋር ያላትን ግንኙነትን ወቅታዊ ጉዳዮችን እንዴት ያውታል ዶክተር በዛ መስክ? አዎ እንግዲህ እሱ ብዙ ከዚህ በፊትም ያው የተለያየ ጊዜ አንስተን አውርተናል። አሁን ባለው ሁኔታ ኤርትራ ደው በአንጻራዊነት ሰላም እንትን የማድረግ
ለማነጋገርም ለማደራደርም የሰላም መልእክተኛ ሆኖ ለመቅረብም ፕሬዚዳንት ሳይ ያሳፈሩት ጥረት እያደረጉ ነው። የአሜሪካም ባለስልጣን ሄደ ይመስለኛል ወደ አስመራ ሰሞኑን። ቀደም ሲል የቻይና ባለስልጣናት የራሻ ወታደራዊ መኮንን ከፍተኛ ወታደራዊ መኮንኖች በተለይ የባህር ኃይል አዛዡ ይመስለኛል ወደ አስመራ ሄደው ከኤርትራ ፕሬዚደንት ጋር የተገናኙበት ሁኔታ ነበረ። ቀደም ሲል የሶማሌ ፕሬዚዳንት ያው የተመላለሱበት ጊዜ እንደነበር እናስታውሳለን። የሱዳኑ የሉዓላዊ ምክር ቤት ሰብሳቢው ጀነራል ማነው ስሙ አልቡርሃንም እንደዚህ ወደ አስመራ ሄደው ከኤርትራ መንግስት ባለስልጣናት ጋር የተገናኙበት ሁኔታ እንደነበረ እናስታውሳለን። ቀደም ሲል ደግሞ የኛው ጠቅላይ ሚኒስትር በተወሰነ ጊዜ የውሃ መንገድ አድርገውት እንደነበር እናስታውሳለን። በተቀራኒውም እንደዚሁ ፕሬዚዳንት ኢሳያስ ወደ ኢትዮጵያ ወደ አዲስ አበባ ጎንደር ሳይቀር አዋሳ ጭምር ሄደው ኢትዮጵያ ውስጥ ያለውን እንቅስቃሴ የማየት የመጎብኘት እድል ያገኙበት ሁኔታ ነበረ። እንግዲህ ይሄ አንጻራዊ ሰላም መኖሩን በአካባቢው ሊያመለክት ይችላል። አንጻራዊ መረጋጋት ኤርትራ ውስጥ እንዳለ የሚያመለክት ነገር እንዳለው እንመለከታለን። ይህም ሆኖ ግን ዞሮ ዞሮ ኤርትራ መንግስት አምባገነን ነው፣ የለየለት አምባገነን ነው። ለዜጎቹ የማይሆን መንግስት ለጎረቤቱ ሊሆን ይችላል ብለህ ማሰብ ይከብዳል። ነገር ግን መልካም ግንኙነት ካለ፣ መልካም ጉርብትና ከተፈጠረ፣ ለዜጋው ችግር ያለበት መንግስት ወይም አምባገነን መንግስት መሪ ስላለ እኛን ይጎዳን ማለት አለ። ለራሱ እዛው የማይሆን ቢሆንም አንዳንዱ ሰው እኮ ምንድነው የሚባለው ለቤት ለውጭ አልጋ ለቤት ቀጋ የሚባል አይነት አባባል አለ። እንደሱ አይነት ሊሆን ይችላል። ዞሮ ዞሮ እንደዚያም ሆኖ ግን ጎረቤቶችንም ሲያተራምስ የኖረ መንግስት መሆኑ መዘንጋት የለበትም። ሰው በጥንቃቄ መያዝ እንዳለበት ጥሩ ትምህርት የሚወሰድበት ሁኔታ አለ። ከዚያ ውጭ በተለይ የኢትዮጵያ መንግስት ቀይ ባህር ጋር ተያይዞ አንዳንድ ያነሳቸው ሀሳቦች ለመድረክ ያቀረባቸው ለሚዲያም የሰጣቸው መግለጫዎች ነበሩ። እሱ ትንሽ ያስደነገጣቸው የነበረ ይመስለኛል የኤርትራን መንግስት ባለስልጣናት። ሌሎችም ኤርትራውያንም ምን እያሉ ነው? የኢትዮጵያ መንግስት ምን እያለ ነው? ኢትዮጵያውያን ቀይ ባህር ሲሉ ምን ማለታቸው ነው የሚል ስጋት የፈጠረባቸው ሁኔታ ነበረ። ምክንያቱም ለቀይ ባህር በጣም ቅርብ ነው። 60 ኪሎ ሜትር ርቀት ላይ ነው። በነገራችን ላይ አሰብ ከኢትዮጵያ ዳር ድንበር 60 ኪሎ ሜትር ርቀት ላይ ነው ያለችው። በቀላሉ አካባቢውን መቆጣጠር ይቻላል። አንዳንድ የመንግስት ድጋፍ ያላቸው የሚዲያ ተንታኞችም ሳይቀር እኮ በቃ አሰብን በኃይልም ቢሆን መቆጣጠር አለብን፣ የኢትዮጵያ መንግስት አቅሙን አጠናክሮ ኤርትራን ዋጥ ማድረግ አለበት እስከ ማለት እኮ የሚናገሩ ሰዎች አሉ። ይሄ ሁኔታ የሚያሰጋቸው ሰዎች እንዳሉ፣ ኤርትራ እንዳሉ መገመት እንችላለን። ይባስ ብሎ ደግሞ ከሶማሌላንድ ጋር የተፈረመው የሰላም ወይም የመግባባት ፊርማ ብዙን የምስራቅ አፍሪካን ሁኔታ ትንሽ ያነቃነቀ እንደነበረ እናስታውሳለን። ያ የመግባቢያ ሰነድ ነው። ነገር ግን የመግባቢያ ሰነዱ የሚያተኩረው እዛ ኤደን ባህረ ሰላጤ አካባቢ ነው፣ ቀይ ባህር ላይ አይደለም። ነገር ግን ጠቅላይ ሚኒስትሩም በጊዜው ቀይ ባህርን አክሰስ ለማድረግ ወይም ወደ ቀይ ባህር ለመድረስ የሚያስችለንን ስራ ሰርተናል እግዚአብሔር ይመስገን አይነት የሚል መልእክት አስተላልፈው ስለነበረ ምን ማለት ነው ይሄ የሚል ስጋት የበለጠ አጠናክሮ የመጣበት ሁኔታ ነበር። የሶማሊያ መንግስት ደግሞ ነገሩን አባብሶት ኢትዮጵያን እንደ ጠባጫሪ እንደ ወራሪ አድርጎ የሳለበት ሁኔታ ነበረ። በዚህ ምክንያት የሶማሌ ፕሬዚዳንትና የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ተደጋጋሚ ግንኙነት የፈጠሩበት ሁኔታ አለ። እንግዲህ እነዚህ ተደማምረው ስታይ የምስራቅ አፍሪካ በባህሪው ያው በእንግሊዝኛው ቮላታይል የሚባል ሪጅን ነው፣ ወይም ያለመረጋጋት ጎልቶ የሚታይበት ሰላም የራቀው አካባቢ እንደሆነ ተደርጎ ይወሰዳል። ይሄ የሆነበት ምክንያት ደግሞ የአገሮቹ ያሉ መንግስታት ለሰላም ቁርጠኛ አለመሆናቸው፣ በውስጣቸውም አምባገነን ባህሪ የሚንጸባረቅባቸው፣ ስለዚህ ህዝቦቻቸው ለስደት፣ ለረሃብ፣ ለጉስቁልና የተዳረጉበት እንዲህ አይነት ሁኔታ ስላለ አሁንም ይሄ ችግር እንዳለ ያመለክታል። ስለዚህ ኤርትራ አካባቢ ያለው ነገር አንጻራዊ ሰላም ሊመስል ይችላል። የታፈነ የታጨቀው ይሄ የሆነ ሰበብ ፈልጎ የሚፈነዳ አይነት ነገር ነው እንጂ ያለው የተሟላ ሰላም ኤርትራ ውስጥ አለ ማለት አይቻልም። የተሟላ መረጋጋት ኤርትራ ውስጥም አለ ማለት አይቻልም። ግን ለጊዜው ዝም ብሎ ከኢትዮጵያ ስታነጻጸር ከሱዳን አንጻር
ከሶማሌ ጋር ሲነጻጸር ጅቡቲና ኤርትራ አንሳራዊ መረጋጋት እንዳላቸው ማየት ይቻላል። እሱን ታሳቢ አድርገው ይመስለኛል እንግዲህ የአሜሪካ መንግስትም የተሻለ አስተዋጽኦ ያደርጉ እንደሆነ መቼም ከሩቅ እንትን የቅርብ ጎረቤት ይነስምዛም አሁን ታይተስ ነው ሊፈጠር ወይም አስተዋጽኦ ሊያደርግ ይችላል ተብሎ ይገምታል። ከምናልባትም ከቀይ ባህር ጋር ተያይዞ ደግሞ ዘላቂ ጥቅማቸው ታሳቢ ያደረገ የራሽያም የአሜሪካም ፉክክር ይኖራል። ጅቡቲ ላይ ያው ወታደራዊ ሰፈር እንዳላቸው ታውቃለህ ሁለቱ ቻይናም ጭምር አለች። ሶ ቀይ ባህርና አካባቢው በጣም ለአውሮፓና አሜሪካ በጣም አስፈላጊ ቦታ ነው። እሱ ካልሆነ ሌላ አትላንቲክ ውቅያኖስን ወይም ወደዛ መዞር የሚጠይቅ ነገር አለው። ስለዚህ ይህን ግምት ውስጥ ያስገባ ነው ዞሮ ዞሮ በአካባቢው ያላቸውን ኮንሰርንም ለመግለጽ ለራሳቸው ጥቅምም የተሻለ ነገር ለመፍጠር የሚደረግ ጥረት እንዳለ ማየት እንችላለን። ከዚያ ያለፈ እንግዲህ የተለየ ነገር ካለ በቀጣይ መድረኩ ውይይቶቻችን አጀንዳ አድርገን እናነሳው እንችላለን። መልካም ዶክተር፣ እንግዲህ ቀጠናውም እንዲሁም ሀገራችንም ሰላም እንዲሆን ነው የምንመኘው። እንደው ምናልባት የዛሬ ሀሳቦቻችን እነዚህን ይመስላሉ። ምናልባት በቀጣይ ደግሞ እነዚህና ሌሎች ሀሳቦችን ደግሞ ይዘን እንመለሳለን። ለዛሬ ለሰጡን ሙያዊ ማብራሪያም እንዲሁም ደግሞ ለሰጡን ገለጻ እጅግ አድርጌ አመሰግናለሁ ዶክተር። አመሰግናለሁ። ውድ ተመልካቾቻችን የዛሬው ፕሮግራማችን ያያችሁትን ይመስላል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ይህን ሀሳብና እንዲሁም ደግሞ ውይይት ላልደረሳቸው ሰዎች ሼርና ላይክ ሰብስክራይብ በማድረግ እንድታደርሱ በዚሁ አጋጣሚ ለመናገር እንወዳለን። አብራችሁን ስለነበራችሁ እያመሰገንን በቀጣይ እስከምንገናኝ ጊዜ ድረስ መልካም ጊዜ ይሁንላችሁ።